ኢትዮጵያ በአሸባሪው አልሸባብ ቡድን በዛሬው ዕለት በኢትዮጵያ ሶማሊያ ድንበር ላይ በመትገኘው ዶሎ ከተማ ለማድረስ የሞከረውን ጥቃት ማክሸፏን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ባወጣው መግለጫ አሸባሪው የአልሸባብ ቡድን በዛሬው ዕለት በኢትዮ ሶማሊያ ድንበር ላይ ዶሎ አካባቢ ሊፈጸም የነበረው የሽብር ተግባር ከሽፏል ብሏል። ቡድኑ አጥፍቶ ጠፊ በማሰማራት በአካባቢው ጉዳት ለማድረስ ያደረገውን ሙከራ የኢፌድሪ መከላከያ ሰራዊት በተሳካ ሁኔታ አክሽፎታል። በዚህም የሽብር ቡድኑ አባላት ይዘውት ከመጡት መሳሪያ ጋር ተደምስሰዋል።